ጤና ይስጥልኝ የሪዮት መረጃዎችን ወደ እናንተ ልናደርስ በዚህ ሰዓት ተከስተናል። በመላው ዓለም በተለያዩ ሁኔታና የጊዜ ክልል ውስጥ ሆናችሁ ለምትከታተሉን ሪዮታውያን ከሀገር ቤትና ከጎረቤት ያገኘናቸውን ዜናዎችን እናደርሳለን። መረጃዎቻችንን በዝርዝር ከማድረሳችን በፊት ግን የቆይታችንን ርዕሰ ጉዳዮች አለፍ አለፍ ብለን እንጠቁማችሁ። ጠቅላይ ሚኒስትር አብይ ከእንጦጦ እስከ ጎርጎራ ከኮይሻ እስከ ካተራራ እያሰራሁት ነው የሚሉትንና በአንድ ቦታ ብቻ ግማሽ ትሪሊዮን ብር የሚያፈሱበትን ፕሮጀክት ፓርላማውም ሆነ ዜጋ ህግም ሆነ ሌላ አካል እንዲጠይቃቸው ፈቃዳቸው አለመሆኑን መግለጻቸው አይዘነጋም። ይህንን ስራ ከየት በመጣ ገንዘብ እየሰሩት ነው? አትጠይቁን ማለታቸውስ ተገቢ ነው ወይ? ወዘተ የሚሉት ጥያቄዎች ሳይመለሱ 6 ካርጎ አውሮፕላን ብር ታትሞ ቤተ መንግስት መግባቱን ሪዮት ሰምቷል። የባንክ ገዢው ይናገር ደሴም ሆኑ የገንዘብ ሚኒስትሩ አህመድ ሽዴ አናቆም ያሉት ገንዘብ መዳረሻውና መነሻው የት ነው ስንል ጠይቀናል። በዝርዝር እናብራራዋለን። የውጭ ጉዳይ ሚኒስቴር የአቶ ሬድዋንን ስህተት ሰርቶ መነጋገሪያ ሆኗል። የቀድሞው ሚኒስትር አምባሳደርና ሚኒስትር ዴታ የአሁኑ የጠቅላይ ሚኒስትር አብይ አማካሪ ሬድዋን ሁሴን ከዚህ በፊት የሰሩት ስህተት ምንድን ነው? የብልጽግናው አገዛዝስ እንዴት ደገመው የሚለውን በዝርዝር ወደ እናንተ እናደርሰዋለን። ኦሮሚያ ክልል የጸጥታ መዋቅሩን እንዲመሩለት የአማራ ብልጽግና ሰዎችን መርጧል። ሽመልስ አብዲሳ በበኩላቸው አቅቶኛል እያሉ ነው። ሽመልስን ያቃታቸውና የአማራ ብልጽግና ሰዎች የቻሉት የትኛውን ጉዳይ ነው የሚለው በዜናችን የሚዳሰስ ሌላኛው መረጃ ነበር። አህመድ ሽዴና ወዳጆቻቸው ከወለጋ ጦርነት 400 ሚሊዮን ብር የሚደርስ ገንዘብ አተረፉ የሚለውን አስገራሚ ዜና ስንመለከት ደግሞ የወለጋውን ጦርነት እንዳይቆም የሚፈልጉ ኃይሎችን እናስተዋውቃቸዋለን። ሰሞኑን ወደ አስመራ የተጓዙት የኬንያው ፕሬዝዳንት ዊሊያም ሩቶ ከኤርትራው ፕሬዝዳንት ጋር የነበራቸውን ቆይታ የዲፕሎማቲክ ምንጮቻችንን ዋቢ አድርገን እንነግራቸዋለን። ወደ ዝርዝር እንለፍ። ገዢ ፓርቲ 6 አውሮፕላን ብር አትሞ አስገባ። የብልጽግናው መንግስት በቻይና ያሳተመውን የብር ኖት ወደ አገር ውስጥ አስገብቷል። ታትሞ የገባው የብር ኖት ወደ ብሔራዊ ባንክ ሳይሆን ወደ ብሔራዊ ቤተ መንግስት እንደገባ የሪዮት ምንጮች ገልጿል። የጠቅላይ ሚኒስትሩን የግል ፕሮጀክት ብቻ ለመፈጸም ይውላል የተባለውን ይህንን ገንዘብ የአገሪቱ ባንክ ገዢም ሆኑ የገንዘብ ሚኒስትሩ የማያውቁት መሆኑን ያረጋገጡልን ውስጥ አዋቂዎቻችን በጠቅላይ ሚኒስትሩ መስሪያ ቤት እንደተቀመጠ ነግረውናል። ባለ 200 ብር ኖት የሆነውና በ6 የጭነት አውሮፕላኖች ከቻይና ወደ ኢትዮጵያ የተጓጓዘው ይህ ገንዘብ ጠቅላይ ሚኒስትሩ አትጠይቁኝ በማለት እያሰሯቸው ባሉ ፕሮጀክቶች ላይ ፈሰስ ሊያደርጉት እንደሚችሉም ሰምተናል። በዚህም መሰረት በግማሽ ትሪሊዮን ብር እያሰራሁት ነው ያሉትን ቤተ መንግስት ጨምሮ በኮሻ ሸለቆና በጎርጎራ ጎራ የሚገነቡትን ሪዞርት ለመስራት ያውሉበታል ተብሏል። እንዲህ ባለ ደረጃ መንግስታዊ ሳይሆን ግለሰባዊ በሆነ ሁኔታ የሚፈጸምን የገንዘብ ህትመት ሉዓላዊነትን እንደመጣስ የሚቆጠርና በአገርና በህዝብ ላይ ጉዳት ማድረስ በሚል ወንጀል የሚያስጠይቅ ኃላፊነት የጎደለው ተግባር መሆኑን ደግሞ ለርዕዮት አስተያየት የሰጡ አንድ የህግ ባለሙያ ተናግረዋል። ብር ማተም ከብሔራዊ ደህንነት አንጻር የሚታይና የህዝብን የኑሮ ውድነት የሚያባብስ በመሆኑ የሚያስጠይቅ ነው የሚሉ ድምጾች ቢኖሩም ጠቅላይ ሚኒስትሩ ግን ማንም ሰው የምሰራውን ስራ እንዳይጠይቀኝ ገንዘብ አምጡ እስካላልኩ ድረስ ጠያቂ የለኝም ማለታቸው አይዘነጋም። የውጭ ጉዳይ ሚኒስቴር የሬድዋን ሁሴንን ስህተት ደገመ። የዛምቢያ መንግስት 27 የኢትዮጵያውያን አስክሬኖች ባለፈው ሳምንት መጨረሻ ከሀገሪቱ ዋና ከተማ ወጣ ብሎ በሚገኝ ስፍራ ማግኘቱን ይፋ አድርጎ ነበር። ይህንን ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስቴር እነዚህ በዛምቢያ ተገኙ የተባሉት አስክሬኖች ኢትዮጵያውያን መሆናቸውን አጣራለሁ ብሏል። የብልጽግናው አገዛዝ ወደ ስልጣን ከመጣበት ጊዜ አንስቶ የሚከተለው የውጭ ጉዳይ ፖሊሲ ዜጋ ተኮር ነው ሲል እንደነበርና በዚህም በየትኛውም የዓለም ክፍል የሚኖርን ኢትዮጵያዊ ከሚደርስበት በደል እከላከላለሁ ሲል እንደነበር አይዘነጋም። ይሁን እንጂ አስክሬናቸው የተገኘበት አገር መንግስት ኢትዮጵያዊ ናቸው ቢልም ስንኖር ኢትዮጵያዊ ስንሞት ኢትዮጵያንን ሲል የነበረው የአገሪቱ ገዥ ፓርቲ ግን ኢትዮጵያዊ መሆናቸውን አጣራለሁ ሲል ተደምጧል። በዚህም የአሁኑ የጠቅላይ ሚኒስትሩ ሹመኛ የሆኑት ሬድዋን ሁሴን ከዚህ በፊት የሰሩትን ስህተት አገዛዙ በድጋሚ ፈጽሞታል። በ2007
ኢትዮጵያውያን በአይኤስአይኤስ ሲገደሉ በወቅቱ የኮሙኒኬሽን ሚኒስትር የነበሩት ሬድዋን ሁሴን አይኤስ የገደልኩት ኢትዮጵያውያን ነው ብሎ በአደባባይ መግለጫ በሰጠበትና ዓለም አቀፍ ተቋማትን ባረጋገጡበት ሁኔታ እርሳቸው የኛ ዜጎች መሆናቸውን እናጣራለን ብለው ነበር። ጠቅላይ ሚኒስትሩ ደግሞ ከአራት አመት በፊት በተናገሩት ንግግር በሊቢያ በረሃ በአይኤስ የተገደሉት ሰዎች አጽም ወደ ኢትዮጵያ መጣለው ብለው ነበር። አሁን ግን እንኳን የሊቢያውን የዛምቢያውንም ለማመን ተቸግሯል። ይሁን እንጂ በዛምቢያ አድርገው ወደ ደቡብ አፍሪካ ሊሻገሩ የነበሩ ናቸው የተባሉት ሟቾች ኢትዮጵያውያን መሆናቸውን የሀገሪቱ መንግስት አረጋግጧል። ኦሮሚያን ያማራ ብልጽግና ሰዎች እንዲመሩት ተደረገ። አቶ ሽመልስ አብዲሳ በበኩላቸው አልቻልኩም ብለዋል። ሰሞኑን በሐዋሳ ሲካሄድ የነበረው የብልጽግና ስብሰባ ልዩ ልዩ መረጃዎች እየወጡበት ነው። በሲዳማና ደቡብ ክልል ዋና ከተማ እየተካሄደ በነበረው ስብሰባ ላይ የኦሮሚያ ርዕሰ መስተዳደር ሽመልስ አብዲሳ የክልሉ የጸጥታ ሁኔታ ከአቅማቸው በላይ መሆኑን እንዲናገሩ በጠቅላይ ሚኒስትሩ መታዘዛቸውንና የታዘዙትንም መፈጸማቸውን ሰምተናል። ጠቅላይ ሚኒስትሩ ይህንን ያደረጉት የኦሮሚያን የጸጥታ መዋቅር የሚመሩትን የምዕራብ ሸዋ ተወላጆችንና የታከለ ኡማ ደጋፊ ኃላፊዎችን ለማጥቃት እንዲያመቻቸው ነው ሲሉ ያብራሩልን ምንጮች ፖለቲካዊ ጥቃታቸውን ህጋዊ ሽፋን ለማሰጠት በስብሰባ ላይ እንዲነሳ አድርገዋል ብለውናል። በዚህም መሰረት አቶ ሽመልስ የኦሮሚያን ክልል ሰላም ማረጋገጥ አልቻልኩም ስላሉ የክልሉን ፖሊስና የጸጥታ ኃይል እንዳያዙ ተደርገው በማህበራዊ ጉዳይና በኢኮኖሚ ጉዳዮች ላይ እንዲያተኩሩ ታዘዋል። የክልሉ የጸጥታ ስራን በዋናነት በአማራ ብልጽግና ሰዎች ተይዞ በፌደራል መንግስቱ ስር እንዲመራ አድርገውታል ተብሏል። በዚህም መሰረት የአማራ ብልጽግናዎቹ ተመስገን ጥሩነህና አገኘው ተሻገር የሚመሩት አቶ ታገሰ ጫፎና አደም ፋራህ ያሉበት የጸጥታ አስተዳደር መዘርጋቱን የርዕዮት ምንጮች አጋልጠዋል። ከሰራዊቱ ደግሞ የማዕከላዊ እዝ አዛዡና የአገው ተወላጁ ጀነራል ዘውዱ በላይ እንዲመሩት ተወስኖ ተግባራዊ እየተደረገ ነው። አቶ ሽመልስ አብዲሳ በቅርቡ በጠቅላይ ሚኒስትሩ ማስጠንቀቂያ እንደተሰጣቸው መዘገባችን አይዘነጋም። በዚህም መሰረት በዙሪያቸው ያሉና የምዕራብ ሸዋ ተወላጅ የጸጥታና የሲቪል ኃላፊዎችን እንደሚያነሱ እንደነገሯቸው ገልጸን ነበር። በአሁኑ ውሳኔ የኦሮሚያ ክልልን የጸጥታ ተቋማት የሚመሩ ሰዎች ምንም አይነት ሚና እንዳይኖራቸው ለማድረግ የተወሰነው ኃላፊዎቹን ለማሰናበትና ከከፋ ደግሞ ለማሰር እንደሆነ እነዚሁ ምንጮች ግምታቸውን አስቀምጠዋል። አህመድ ሺዴና ወዳጆቻቸው ከወለጋ ጦርነት 400 ሚሊዮን ብር የሚደርስ ገንዘብ አተረፉ። የብልጽግናው መንግስት ወለጋን የበርካታ ኃይሎች መፋለሚያ መድረክ አድርጎታል። ኤርትራ ያሰለጠነቻቸው የፋኖ ታጣቂዎች፣ የኦሮሞ ነጻነት ሰራዊት፣ የመንግስት ሸኔ፣ የኦሮሚያ ክልል ልዩ ኃይልና መከላከያ እርስ በርስ በሚያደርጉት ውጊያ የአካባቢው ማህበረሰብ ከመሰረታዊ ሸቀጦችና ምርቶች እንዲቆራረጥ ተደርጓል። ይህንን አጋጣሚ የተጠቀሙ ባለስልጣናትና ባለሀብቶችም ዳጎስ ያለ ገንዘብ እያተረፉበት መሆኑን ሰምተናል። በተለይም ስኳር፣ ዘይት፣ ነዳጅና መሰል መሰረታዊ ምርቶች ባለፉት ሁለት ወራት ወደ አካባቢው አልተላኩም። ይልቁንም ወደ ወለጋ መሄድ የነበረበትን ምርት በመሃል ሀገርና በሌሎች አካባቢዎች በኮንትሮባንድ የመንግስት ባለስልጣናትና ነጋዴዎች እየሸጡት መሆኑን ምንጮች ለርዕዮት ተናግረዋል። ከባለስልጣናቱ መካከል የገንዘብ ሚኒስትሩ አህመድ ሺዲ ያሉበት ያሉት ምንጮች ነገራ ድጉማ የሚባል ባለሀብት፣ የረጅም ርቀት አትሌት የነበረው ፈይሳ ለሊሳና መሰል ሰዎች በዚህ የኮንትሮባንድ ንግድ ላይ ተሳትፈው ዳጎስ ያለ ትርፍ እየዛቁ መሆኑን አብራርተውልናል። ስኳርን እንደ ምሳሌ ያነሱት እነዚሁ ምንጮች ባለፉት ወራት ወደ ወለጋ መላክ የነበረበትን 96000 ኩንታል ስኳር በመሃል ሀገር እንዲሸጥ በማድረጋቸው ከአንድ ኩንታል 4150 ብር ትርፍ የሚያገኙበት ሆኗል ብለውናል። አንድ ኩንታል ስኳር ከፋብሪካ በ5150 ብር እንደሚገዛና ለማህበረሰቡ እንደሚከፋፈል የሚያውቁት እኒሁ ውስጥ አዋቂ እነ አህመድ ሺዴና ፈይሳ ለሊሳ በዚህ ዋጋ የገዙትን ስኳር 9300 ብር እንደሸጡት የነገሩን ሲሆን ይህም ከአንድ ኩንታል 4150 ብር ትርፍ እንዲያገኙ አድርጓል። ከ96000 ኩንታሉ ደግሞ ከ380 ሚሊዮን ብር በላይ ገንዘብ አትርፈውበታል ብለውናል። ይህ ትርፍ ከስኳር ብቻ የተገኘውን የሚያመለክት ሲሆን ነዳጅና ሲሚንቶ እንዲሁም ዘይትና መሰል ምርቶችን አያካትትም። እንዲህ ያለ የገቢ ምንጭ እንዲያገኙ ምክንያት የሆናቸውን የወለጋውን ጦርነት የብልጽግና ነጋዴዎችና ባለስልጣናት እንዲቆም ፍላጎት እንደሌላቸው እነዚሁ ምንጮች ገልጿል።
يا أمريكان تلقوا يازوت ويليام روتو إيرترا تجوزو تملسو يرترا منجست بانت أرو تفلقينا يا كبابيو تمرج منجست بمهنو يا مسرق أفريقيا منجستات يمي جوبنيوتنا يمي مكروتن دهونة يمي أساي ملكت أسرج طال أديسو يا كينيا بريزيدنت ويليام ساميو روتو ببالسي متاجو لاي بدر رجوتن جدجر يتغرينت أورنت بسلام لما قاچت يمي در رجون ترت أجراتشو بل يتوكرتن دمت كتعتلو مجلس أتشو عزنا جم يهننة كتلوم كتقلاي منيسر أبي يجار يتنجاق روسي هون يك أدمو ألك أتشون أهرو كينيا تانم ممد دباتشو التوغال باقر أتشو وانا كتمانا يروفي بتفرمو يسلام سممنت لاي يسفرو نا يوج أغرا سراويتن ماسود أتيميلو دنقاقي يفتس أمزند يرترا منقستن يميت أيكو أغراتنا توقوامات تبراك طول ويليام روتوم سمونون وداس مراتو قوزو يرترا منقست سراويتون كتغرين داسود أنا سلام لمفتار يميت درقون ترات اندادنا كفندت أيكو يديبلوماتيك من ጮቻችን ነግረውናል እነዚህ የሪዮት ምንጮች እንደሚሉት የኬንያው ፕሬዝዳንት ወደ ኤርትራ የተጓዙትና ከፕሬዝዳንት ኢሳያስ ጋር የተወያዩት ከአሜሪካ መንግስት የተሰጣቸውን ተልእኮ ይዘው ነው የኤርትራ መንግስት ግን ጉዳዩን ተመራጭና ምክር የሚጠይቅ ያከባቢው አለቃ በመሆኑ ያገኘው እድል እንደሆነ በሚያሳይ መልኩ ደማቅ አቀባበል ተደርጎላቸዋል ሲል በኢንፎርሜሽን ሚኒስትሩ የማነ ገብረ መስቀል በኩል አሰራጭቷል ኢሳያስና ዊሊያም በቀጠናዊና ሁለትዮሽ ግንኙነት ሰዎች ላይ መከሩ ሲሉም ነገሩን አድበስብሰው ገልጸውታል የርዕዮት መረጃዎች እነዚህን ይመስሉ ነበር ስለተከታተላችሁን ያመሰግናለን መልካሙን ተመኘን